ሰላም ኬኮች እንዴት ናችሁ? ዛሬ ደግሞ የስፖንጅ ኬክ አሰራር እናያለን። ለመስራት የሚያስፈልገን 4 እንቁላል፣ 100 ግራም ስኳር እና ቫኒላ አንድ ማንኪያ ማድረግ ትችላላችሁ። ዱቄት 125 ግራም እና ዘይት 25 ግራም ናቸው። እንደምታዩት እንቁላላችንን በሚክሰራችን ሚክስ ማድረግ እንጀምራለን። እየመታ ነው እየሄድን እያለ በመሀል ላይ ስኳሩን አነስ እያደረገን በፖርሽን ማለት ነው እየቀናነስን እየጨመርን መምታታችንን እንቀጥላለን። እዚህ ከቫኒላ ነው የምንጨምርበት። የመታ ነው በሄድን ቁጥር ደግሞ የበለጠ ይወፈራል ማለት ነው። እንደምታዩት አሁን እየወፈረ ነው ያለው። በደንብ የመታ ነው በሄድን ቁጥር ደግሞ የበለጠ ይወፈራል ማለት ነው። ደረጃችን ላይ መድረሳችንን የምናውቀው ኦቨር ሚክስ እንዳናደርግ ማለት ነው። የመታነውን እንቁላል አንስተን ላዩ ላይ ቅርጽ እንሰራበታለን። የተሰራው የመታነው እንቁላል ላይ ማለት 30 ሰከንድ በላይ ቅርጹን ይዞ እዛው ላይ መቆየት ከቻለ በቅቶታል ማለት ነው ሚክስ መደረጉ። ስለዚህ እናቁምና ዱቄት ወደ መጨመር እንገባለን ማለት ነው። እንደምታዩት እዚህ ጋር ዱቄት መጨመር ያለው ማለት ነው። ከዛ ዱቄቱን ከተጨመረ በኋላ ከላይ ወደ ታች ነው የምናገላብጠው። ከላይ ወደ ታች እያደረግን ነው መንቀላቀለው። በምታዩት መንገድ ከላይ ወደ ታች እያደረግን እንቀላቅለዋለን ማለት ነው። የለካ ነው 25 ግራም ዘይት በሌላ እቃ ላይ አድርገን ነው የምናስቀምጠው። እዚህ ጋር እንደምታዩት ከቀላቀልኩት የዱቄትና የእንቁላል ውሄዱ ላይ ቀንሼ ዘይቱ ላይ አደርገዋለሁ ማለት ነው። ከዛም በኋላ እሱን በደንብ ቀላቅለዋለሁ። ከዘይቱ ጋር በደንብ እስኪዋሃድ ድረስ መምታት አለባችሁ። በደንብ መዋሃድ ስላለበት ከዘይቱ ጋር ማለት ነው። ወደ ቀነስኩበት የዘይት የቀላቀልኩትን ውህድ መልሼ ከተዋለሁ ማለት ነው። ከዛም በኋላ አንድ ላይ ሚክስ አድርገዋለሁ። እንደምታዩት አንድ ላይ ከቀላቀልኩት በኋላ ወረቀት የተደረገበት የኬኩ ማለት ነው መጋገሪያ ወረቀት ያለበት ፓትራ ላይ አድርጌ ገለብጠውና ወደ መጋገሪያ ውስጥ አስገብቼ ጋግራለሁ ማለት ነው። እኔ የተጠቀምኩት 4 ማዕዘኑን ነው፣ በሰፊው ስለፈለኩትኝ ነው። እናንተ ግን በምትፈልጉት መጠን በክቡ በ1 ኪሎ መጋገሪያ በትንሿ ፓትራ ማለት ነው መጋገር ትችላላችሁ። ይህንኑ ማለት ግልጽ ያልሆነላችሁና ማወቅ የምትፈልጉት ነገር ካለ ኮሜንት ላይ መወያየት እንችላለን።